ጤና ይስጥልኝ። አዲስ አበባ ታከለው ማነኝ፣ የከተማችን ምክትል ከንቲባ። ቀላል ባልሆነ ዝግ ባላለ ደስ በሚል ጉዞ እኔ ነኝ ከንቲባ ብለን ያለፈውን አመት ጀምረናል። ውጤታማና እንዲሁም ብዙ ውጣ ውረድ የሞላበት አመት አሳልፈናል። አንድ ላይ ያሳለፍነው አመት ብዙ የተማማርንበት፣ በጋራ ብዙ የሰራንበት፣ የከተማችን የነዋሪ ህይወት ለመቀየር ብዙ የጣርንበት አመት ነበር። መንገዳችን ገና ሩቅ ቢሆንም መድረሻችን ግን እንደ ስሟ ያበበች አዲስ አበባ፣ እንደ መገለጫዎቹ የፈካች የኢትዮጵያ ከተማ እንደሆነ ለይተን አውቀናል። ተባብረን እዚህ ደርሰናል። አዲስ ስጦታ፣ አዲስ አመት ከፊታችን ይጠብቀናል። አዲስ አበባዊነት አስተሳሰብ፣ አዲስ አበባዊነት መገለጫ፣ አዲስ አበባዊነት ኢትዮጵያዊነት እንደሆነ አስረግጠን ለይተን አውቀናል። አምና የጀመርነው ጉዞ ለዚህ ቀን አብቅቶናል፣ ዛሬን ሰጥቶናል። እንደ ከንቲባ ለከተማችን ምን አክል ሰርተናል? ምን አይነት ከተማ አስፈጥረናል? ስንወርቅ እጆቿን ዘርግታ የምታነሳን፣ በየቀኑ በአዳዲስ ጅማሮ የምታስደንቀን፣ በሰጠናት ልክ መልሳ የምትሰጠን፣ ይኸው ሁለተኛ እድል ደግሞ ሰጥተናለች። አዲስ አመት አዲስ ጅምር ይዛለች። መንገዳችን ብሩህ፣ አዲሱ አመታችን መልካም ነው። አዲስ አበባዊነታችንን የምናከብርበት የምንዘንጥበት አመት ይሆናል። እኛ አዲስ አበባ ነን። እኛ ከንቲባ ነን። እኛ ከንቲባ ነን። እኛ ከንቲባ ነን። መልካም አዲስ አመት። መልካም አዲስ አመት። እኛ አዲስ አበባ ነን። እኛ ከንቲባዎች ነን። መልካም አዲስ አመት። ወዳቸዋለሁ።